سلام እግዚአብሔር ከሁላችሁ ጋር ይሁን ይህ አርጋኖን ነው አርጋኖን ሚዲያ እንግዲህ ላለፉት ሁለት አመታት የተለያዩ መንፈሳዊ ፕሮግራሞችን ወደናንተ ያቀረበ ይገኛል አሁን ደግሞ የአርጋኖን 10 ጥያቄዎች የሚል አዲስ ፕሮግራም ጀምሯል የዚህም የመጀመሪያው ክፍል መስከረም አጋማሽ ላይ ከዲያቆን ሄኖክ ኃይሌ ጋር ተካሂዷል እናልባት ያላያችሁት ሰዎች ካላችሁ እዚህ ጋር ሊንኩን አስቀምጥላችኋለን መመልከት ትችላላችሁ አሁን ደግሞ ይሄንን የአርጋኑን 10 ጥያቄዎች የተሰኘውን አዲስ ፕሮግራም ለተመልካቾች ክፍት ለማድረግ ታስቧል ተመልካቾች ያሏቸውን ማንኛውም አይነት መንፈሳዊ ይዘት ያላቸውን ጥያቄዎች እንዲያቀርቡና እነዚህን ጥያቄዎች ለመምህራን በማቅረብ እነዛ ጥያቄዎች መልስ እንዲያገኙ ወይይትም ካስፈለገ ደግሞ ወይይት እንዲደረግባቸው እናደርጋለን ስለዚህ ያሏችሁን ማንኛውም አይነት መንፈሳዊ ይዘት ያላቸውን ጥያቄዎች በዚህ ቪዲዮ የኮሜንት መስጫ ሳጥን ውስጥ እንድታስቀምጡ በትህትና እንጠይቃለን እናልባት እናንተ ያቀረባችሁትን ጥያቄ ሌላ ሰው እንዳይባችሁ ከፈለጋችሁ እሱ ማያሰጋችሁም ከኛ ውጪ እነዚህን ጥያቄዎች የሚያይሰው አይኖርም ስለዚህ ሚስጥራችሁን ተጠብቆ ጥያቄያችሁ በመምህራን እንዲመለሱ እናደርጋለን ማለት ነው በዚሁ አጋጣሚ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ላይክ በማድረግ እንዲሁም ደግሞ ለወዳጅ ለቤተሰብ ለጓደኛ ለዘመድ በማጋራት አገልግሎቱን እንዲደግፉ የበለጠ እንዲያጠናክሩ በእግዚአብሔር ስም እንጋብዛለን ስለተሳትፎ ደግሞ ከወዲሁ እናመሰግናለን ስለዚህ ያላችሁን ጥያቄዎች በጠቅላላ እዚህ የኮሜንት መስጫ ሳጥን ውስጥ እንድታስቀምጡ በትህትና እንጠይቃለን ሰላም እግዚአብሔር ከሁላችሁ ጋር ይሁን እናመሰግናለን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ክቡራን ዲያቆናት ምእመናን ምእመናት ወንድሞች እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምናደራችሁ አሜን ምህረትና ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የተሰበሰበን የአባቶቻችን አምላክ ሁሉ ባህሪ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ሆኖ እንዲያስተምረን እንዲመክረን ምስጢሩና ጥበቡን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ በመጽሐፈ ምሳሌ ምዕራፍ 25 ከቁጥር 13 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት እንማራለን ሙሉ ቃሉን አነባዋለሁ ኃጢያቱን የሚሰውር አይለማም የሚናዘዝባትና የሚተዋት ግን ምህረትን ያገኛል ይላል እስኪ አብረን እንበል ኃጢያቱን የሚሰውር በሉ አይለማም የሚናዘዝባትና የሚተዋት ግን ምህረትን ያገኛል በዚህ ቃል መነሻነት እንማራለን እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን እንግዲህ በዛሬ ትምህርታችን የምንማረው ስለ ንስሐ ነው እንግዲህ ቤተክርስቲያን ስለ ንስሐ ሳትናገር ሳታስተምር ያደረችበት ቀን የለም ወንጌል በተነበበበት ቅዳሴ በተቀደሰበት ስፍራ ሁሉ ከወንጌሉ አስቀድሞ የሚታወጀው አዋጅ መንግስተ ሰማያት ቀርባለችና ምን በሉ ነው ንስሐ ግቡ እየተባለ ይሰበካል ይህን ከክርስቶስ የተማረችው ነው አምላካችን ኢየሱስ ክርስቶስ ገና ስብከቱን ሲጀምር የመጀመሪያ ንግግሩ መንግስተ ሰማያት ቀርባለችና ንስሐ ግቡ ሚል ነበር መጥምቀ መለኮት ቅዱስ ዮሐንስም ጻያሄ ፍኖት ወይም መንገድ ጠራጊ ተብሎ የተጠራው ከክርስቶስ በፊት ቀድሞ መጥቶ ያስተማረው ቅዱስ መጥምቀ ዮሐንስ ትምህርቱን ሲጀምር ልክ እንደ ክርስቶስ እሱ መንግስተ ሰማያት ቀርባለችና ምን በሏል ንስሐ ግቧል ስለዚህ ንስሐ የቤተክርስቲያን የዘወትር ትምህርቷ ነው ቤተክርስቲያን ከሚደጋገሙ ምስጢራቷ መካከል ለምሳሌ ጥምቀት አይደገምም ምስጢረ ሜሮን አይደገምም ሁሌ በተደጋጋሚ መፈጸም የሚፈቀድ ምስጢራት መካከል አንዱ ንስሐ ነው
ሰው ሁሉ ጊዜ ንሳ እንዲገባ አንድ ክርስቲያን ይፈቀድለታል ለምን ሁሌ ኃጢያት ስለምንሰራ ማለት ስለዚህ ስለ ንሳ እንማራለን እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃዱ ይነልን አሁን ንሳ ምን እንደሆነ ካለማወቅ አይደለም አሁን የትምርት የሚሰጠው ምክንያቱም ሁላችንም ይነስም ይብዛ ንሳ ማለት ምን ማለት እንደሆነ ጥቂትም ቢሆን እናውቃለን ከኃጢያት መመለስ መሆኑን እናውቃለን አንድ ትምርት ተደጋግሞ በቤተ ክርስቲያን የሚነገረው ሁሉ ጊዜ ለውጥ ስለማይመጣ ሁሉ ጊዜ ከኃጢያት ለመላቀቅ ፈቃደኞች ስላልሆንን በዚህ አይነት ጉዳዮች ላይ እንማራለን ማለት ነው በመጀመሪያ ጠቢው ሰሎሞን ምን አለ ኃጢያቱን የሚሰውር አይለማም የሚናዘዝባትና የሚተዋት ግን ምህረትን ያገኛል ይላል እንግዲህ ንስሐ ምን እንደሆነ ከመናገር በፊት ኃጢያት ራሱ ምን እንደሆነ ማወቅ ያስፈልጋል እየሰማችሁ ነው ንስሐ ምንድነው ከማለት በፊት መጀመሪያ ስለ ኃጢያት ጥቂት ነገሮችን እናገር ኃጢያት ማለት ምን ማለት ነው ቢባል ባጭር አረፍተ ነገር ስንገልጸው እግዚአብሔር አታድርጉ ያለውን ምን ማድረግ ማድረግ አድርጉ ያለውን ደግሞ አለማድረግ ምን ተብሎ ይጠራል ኃጢያት በደንብ አስተውሉ ኃጢያት ማለት አድርጉ ያለውን አለማድረግ አታድርጉ ያለውን ደግሞ ማድረግ ነው በዚህ መሰረት ከኃጢያት ንጹህ የሆነ ሰው አለ እየሰማችሁ ነው ስለዚህ ይህ ትምህርት የማይመለከተው ሰው የለም ማለት ሁላችንም ይመለከታል ኃጢያት የሚሰራው በጣም በረቂቅ መንገድ ነው አንዳንድ ሰዎች እኔ የሰው ገንዘብ ካልነካው ሰው ላይ ሌላ ነገር ክፉ ነገር ካላደረኩ ልጆቼን ካሳደኩኝ ምን ኃጢያት አለብኝ የሚሉ ሰዎች አሉ ውዬ በገባው ሰርቼ ላቤን አፍስሼ ይህ ኃጢያት ምን መሆኑን አለማወቅ ነው ኃጢያት በሶስት መልኩ ነው የሚሰራው ኃጢያት በማሰብ ይሰራል በመናገር ይሰራል በተግባር ይሰራል ስለዚህ ከተግባር ከስራ ኃጢያት ብንነጻ ከአንደበት ኃጢያት ልንነጻ እንችላለን ከአንደበት ብንነጻ ደግሞ ከሐሳብ ኃጢያት ልንነጻ አንችልም ተመልከቱ በዚህ መሰረት በደል የሌለበት ኃጢያት የሌለበት ሰው የለም ሁሉም በድሏል ሁሉም የእግዚአብሔር ክብር ጎሏቸዋል የተባለው ለዚህ ነው ሰማያት እንኳን በፊቱ ንጹሃን አይደሉ መላእክቱ ቅዱሳን እንኳን በፊቱ ምን አይደሉ አዎ በንጹህ በእግዚአብሔር ፊት ማንንም መቆም አይቻለው ሁሉም በደለኛ ነው ነገር ግን ደግሞ እኛ በአለም ያለነው በኃጢያት ብዛት ስለምንኖር የእግዚአብሔር ምህረትና ንስሐ ያስፈልገናልና ኃጢያት ማለት እግዚአብሔር ያዘዘውን አድርጉ ያለውን አለማድረግ አታድርጉ ያለውን ደግሞ ማድረግ ነው ይህንን ኃጢያት ሰርቻለሁ ብሎ መጸጸት መቆጨት ደግሞ ምን ተብሎ ይጠራል እየሰማችሁ ነው እኔ ሳይደክም እንደገማችሁ ተጸጽቶ ወይም ይህንን ኃጢያት መስራት አልነበረብኝም ብሎ ማሰብ መቆጨት ምን ተብሎ ይጠራል ንስሐ በግዕዙ ንስሐ ቀጥተኛ ትርጉሙ ጸጸት ማለት ነው ለምሳሌ እግዚአብሔርም ህዝቡ ሊያጠፋ ወደደ ህዝቡ ማረኝ ሲለው ህዝቡ መልሶ ሊምር ሲል እግዚአብሔር ህዝቡ ላይ ሊያደርግ ካሰበው ክፉ ነገር ተጸጸተ ሚለውን ጥቅስ መጽሐፈ ኢዮብ ላይ የነነዌን ሰዎች ታሪክ ብታነቡ መጽሐፈ ዮናስ ላይ ትንቢተ ዮናስ ላይ እግዚአብሔር ተጸጸተ ሚለው ቃል በግዕዙ ወእግዚአብሔርኒ ንስሐ እንዘነበበ እግዚአብሔርም ከተናገረው ነገር ተጸጸተ ለማለት ንስሐ ይላል ንስሐ ማለት ምን ማለት ነው ማለት ነው ጸጸት ማለት ነው ስለዚህ አንድ ሰው መጀመሪያ ንስሐ ገባ የሚባለው ያንን ክፉ ስራ መስራት አልነበረብኝም ብሎ በልቡ ምን ሲል ሲጸጸት ነው ኃጢያትን መጥላት አለበት ኃጢያቱን መጥቶ ለካህን ተናግሮ እንኳን ንስሐ ገባ ላይ ባል ይችላል አንዳንድ ጊዜ ለምን ብትሉ መጀመሪያ በልባችን ይህን ማድረግ አልነበረብኝም ብለን ምን ማለት አለብን አለዚያ ሪፖርት ነው የሚሆነው መተን ተናገርን ማለት የሰራነውን ስራ ብቻ ነው የተናገረው ኃጢያት መስራት አልነበረብኝም ብሎ መቆጨት ያስፈልጋል አንዳንድ ሰው የሰራውን ኃጢያት በኩራት የሚናገር ሰው አለ እየሰማችሁ ነው እኔ በድሜ አይቆጨኝም ያላየሁት የለም መጠጡንም ቢሆን ተራጭቼበታለሁ እያለ የሚፎክራል አሁን የነሳ ነው አይደለም እኔ የሚናገረኝ አልነበረም አሁን እንደው መንፈሳዊ ሆኜ ነው እንጂ ምን ደሞ አለ በሆነ ጉልበተኛ ይህ ንስሐ አይደለም በትዝታ ባህር እየዋኘን ያለፈ ታሪካችን ማውራት አይደለም ንስሐ ንስሐ ማለት ማንን አሳዝኛለሁ ብሎ ማሰብ በድየዋለሁ ብሎ ማሰብ ነው በሆነ በኃጢአት ምክንያት በሚመጣ ችግር መበሳጨትም አይደለም አንዳንዴ ኃጢአት ገንዘብ ሊያሳጣን ይችላል ኃጢአት ጤና ሊያሳጣን ሰላም ሊያሳጣን ይችላል በዛ ስንበሳጭ ምንቆጨው ቁጭት ንስሐ ሊባል አይችልም አዳም ለዚህ ነው የሚደነቀው በንስሐው አዳም ንስሐ ሲገባ ሲያለቅስ ያለቀሰው ከገነትን ከመሰለች ቤት ተባረርኩኝ ያን የመሰለ ሀገር አጣውኝ ብሎ ሳይሆን ማንን አሳዘንኩ ብሎ ነው እግዚአብሔር ለዚህ ነው እግዚአብሔርም ደስ ያለው ማለት ጸጸት የሚባለው ንስሐ የሚባለው አምላኬን አሳዘንኩት ሁሉን ሰጥቶኝ በክፉ ስራ ያስቀየምኩት ብሎ
እግዚአብሔርን አሳዘንኩ ሰውነቴን አረከስኩ ብሎ መቆጨት ነውና ንስሐ ማለት ጸጸት ማለት ነው። እንግዲህ በቤተ ክርስቲያናችን ንስሐ በልባችን ማለት ነው። ከተጸጸትን በኋላ ደግሞ ኑዛዜን ፈጽማለን። ንስሐና ኑዛዜ በጣም የተለያየ ነገሮች ናቸው። ወደ ካህናት ቀርበን ከመናዘዛችን በፊት መጀመሪያ በልባችን ምን ማድረግ አለብን? መጸጸት አለብን። ከዛ በኋላ ነው እንናዘዘው። እነዚህን ሁለት ነገሮች ነው በዛሬ ትምህርታችን የምንማረው። በመጀመሪያ እንግዲህ ንስሐ ጸጸት ከሆነ ንስሐችንን ከተጸጸትን በልባችን በደላችንን ካመንን በኋላ እንናዘዛለን። እግዚአብሔር ኃጢያታችንን እንድንናገር እንድንናዘዝ ይፈልጋል። ይህንን የምናውቀው በመጽሐፍ ቅዱስ ነው። የመጀመሪያው ኃጢያተኛ አዳምና ሔዋን ናቸው አይደል? የመጀመሪያዎቹ በደለኞች። አትብሉ የተባሉትን ዕፀ በለስ በሉ። እግዚአብሔር ይህችን ዕፅ እንዳትነኩ ትሞታላችሁ የሞትን ሞትን ብሎ ነግሯቸው ነበር። እየሰማችሁ? ይህንን ካላቸው በኋላ ግን በሰባት ዓመት ልዩነት ውስጥ እባብ ወይ ዲያብሎስ በእባብ ተደብቆ ተሰውሮ መጣና ለሔዋን አንድ ምክር መከራት። እግዚአብሔር ለምንድን ነው በገነት ካሉት ዕፀዋት ሁሉ እንዳትበሉ የከለከላችሁ አላት። እየሰማችሁ ነው? በምን ካሉት ሁሉ? እግዚአብሔር በገነት ካሉት ሁሉ ዛፎች እንዳትበሉ ብሎ ከስንት ዛፍ ነው የከለከለው? ሰይጣን ይወጣል እንዳላዋቂ ሆኖ ማለት ነው ለሔዋን በገነት ካሉት ዛፎች ሁሉ እንዳትበሉ የከለከለው ለምንድን ነው አላት። ሲላል አረ እግዚአብሔር በገነት ያሉትንም አልከለከለን የከለከለን ስንት ዛፍ ነው? አንድ ዛፍ ነው። እሱን አትብሉ ትሞታላችሁ አለና አይ እንደሱ አምላክ እንደምትሆኑ አውቆ ነው የከለከላችሁ ብሎ የእግዚአብሔርን ንግግር ሐሰት አድርጎ ተናገረ። ምን ማለት የፈለገ ይመስላችኋል? አዳምና ሔዋን እንዲበሉ ከተፈቀደላቸው ዛፍና አትብሉ ከተባሉት ዛፍ የሚበዛው የትኛው? የሰማችሁ የተሰጣቸው ነው የተከለከሉት ነው የሚበዛው? አዎ ሁሉንም ዛፍ ብሉ ከዚህ ዛፍ አትብሉ ነው የተባለው። እስከዛሬ ድረስ እግዚአብሔር ሁሉን ዛፍ ፈቅዶ አንድ ዛፍ ነው የከለከላቸው። ሰይጣን መጣና ከተሰጣቸው ብዙ ዛፎች ይልቅ የተከለከሉትን ስንት ዛፍ አሳየች? አሁን ድረስ ሰይጣን እንደዚህ ነው የሚያደርገው። እግዚአብሔር ከሰጠን ከብዙ ነገር ይልቅ ያልሰጠንን ነገር የሚያሳየን ማን ነው? ዲያብሎስ ነው። ተመልከቱ፣ ብዙ መልካም ነገር እግዚአብሔር አድርጎልን ጤና ሰጥቶን ብዙ መልካም ነገሮች ሰጥቶን ከሰጠን መልካም ነገር ይልቅ ያልሰጠን አንድ ነገር እንዲታየን ያደርጋል ሰይጣን፣ ከእግዚአብሔር ሊያጣላን ማለት። ሔዋን የዋህ ስለነበረች የእባቡን የዲያብሎስን ምክር ሰምታ ያንን ዕፀ በለስ በሉ። አዳምና ሔዋን እንኳን አምላክ ሊሆኑ ጸጋቸው ተገፈፈ፣ እርቃናቸውን ቀሩ። የመጀመሪያዎቹ በደለኞች ማለት ሔዋን የዋህ ናት። ቅጠል በልታችሁ አምላክ ትሆናላችሁ አላት። ብልጥ ብትሆን ኖሮ እንዴ ቅጠል በልቶ አምላክ የሚኮን ከሆነ ቅጠል በልቶ መጀመሪያ አምላክ የሚሆነው ማን ነበረ? እየሰማችሁ? ራሱ ሰይጣን አለ እንዴ ምነው አንተ በልታ አትሆንም ነበር ወይ ማለት ነው። ትችላለህ። በዚያ ላይ ቅጠል በልተን አምላክ ምን ሆነው እኛ ሰዎች ብቻ ብንሆን እንኳን ሰይጣን ለእኛ መጥቶ ብሉና አምላኩ ነው ይላል? ምቀኛ ነው አይደል? አይል ሔዋን ይሉን ሳታስተውል በላች፣ ክብራቸው ተገፈፈ። አሁን ወደ ዋናው ጉዳይ መጣል። እግዚአብሔር አዳም አዳም ወይ ወዴት ነህ ብሎ በገነት ውስጥ ድምፅ አሰማ። ልብ አድርጉ ምእመናን፣ እግዚአብሔር አዳም የቱ ጋር እንዳለ ያውቃል አያውቅም? ቦታውን ለማየት የሚጠቁመው ያስፈልገዋል እግዚአብሔር? አያስፈልገውም። ወዴት ነህ ብሎ የጠየቀው ምን ሰራህ፣ ወዴት ወደቅ፣ አትብላ ያልኩን በላህን ብሎ አዳም በአንደበቱ የሰራውን ኃጢአት ምን እንዲል ነው እንዲናዘዝ ነው። ተመልከቱ። ወዴት ነህ አለው። ፈራው፣ ተሸሸኩም ራቁቴን ስለሆንኩ አለ። ራቁትን መሆንን እንዴት አወቅ? አትብላ ካልኩ ዛፍ በላህን አለው እግዚአብሔር። አዳም ምን አለ? አዎን፣ ረዳትውን ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና ምን አረኩ? በላሁ አለ። የመጀመሪያው በደለኛ አዳም ኃጢአቱን ተናገረ አልተናገረም? ተናግሯል። ግን ሲናገር ኃጢአቱን ብቻ አይደለም የተናገረው፣ ክስም ጨምሮበታል። ማንን ነው የከሰሰው? ሁለት ተከሳሾች ነው ያሉት። አንደኛዋ ተከሳሽ ማን ነው? ሁለተኛው ተከሳሽ ይገርማቸዋል፣ እግዚአብሔር። እንዴት ብትሉ አንተ ረዳትውን ብለህ ምን ያልከኛል? ስለዚህ አንተ እሷን ባትሰጠኝ እሷን ማሰጠኝም እኔም ምን አልልም። ሁለተኛው ተከሳሽ ማን ነው? እግዚአብሔር። ይሄ ሙሉ ንስሐ ሊባል አይችልም። መተን መናገር ያለብን የማንን በደል ብቻ ነው? አባቴ ከቤት ድረስ ገፋፍተው ወስደውኝ ብሎ ንስሐ አለ የለ? አንዳንድ ሰው ክስ ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። እገሊት ናት የወተወተችኝ እኔ ፈልጌ አይደለም። ይሄ ክስ ነው። ንስሐ የሚባለው የማንን በደል መናገር? የራስን ነው። እና አዳም
የመጀመሪያው በደለኛ ነበር በኋላ ከጸጸተ እግዚአብሔርም ባዳም በደል ምክንያት በንስሐ ምክንያት ሰው እስከ መሆን ወርዶ የሰው ልጅ አዳ ነው ንስሐ የሚያኑ ኃይል ያላት እግዚአብሔር እንግዲህ ንስሐን ሩዛሌ ይፈልጋዋል ለማለት ግሪክን ያየው ዛሬ በቤተ ክርስቲያናችን ለካህናት መተን ኃጢያታችንን እንናገራለን ይህን ሲሰሙ አንዳንድ ሰዎች ለምንድን ነው በቀጥታ ለእግዚአብሔር ማንናዘዘው ይላሉ እየሰማችሁ ነው አኛ በቀጥታ ለእግዚአብሔር ለምን አንናዘዝም ለምን ለካህናት ትናዘዛላችሁ ይላሉ በመሰረቱ እውነት ለመናገር ከእግዚአብሔርና ከካህናት ሊያስፈራን የሚገባው ማን ነው እየሰማችሁ ነው አዎ አሁን እኮ ሲሆን እንደኛ ወዳሉ ሰዎች ይደረግልን ነበር ማለት ያለብን አይደል እንዴት በሱ ፊት እንናገራለን ነበር ሰዎች ለምን ወደ እግዚአብሔር አንናዘዝም ይላሉ በተዘዋዋሪ እግዚአብሔር ስለማይታይ ነው እንጂ ቢታይ ኖሮ በግርማ መለኮቱ ቢታይ ለሱ እንናገር ይሉ ነበር አይሉም ነበር እግዚአብሔር አይታይም እንጂ አይም እንደ ይመና ያ ያለው እኛ ግን ኃጢያት ስንሰራ ማን እንዳያየን ነው ምንፈራ ሰው እንዳያየን ስለዚህ እንደኛው ኃጢያት ሊሰሩ በሚችሉ በሰዎች ፊት እንድንናዘዝ እግዚአብሔር አዟል መጽሐፍ ቅዱስ ኃጢያታችንን ለካህናት እንድንናዘዝ ይፈልጋል እግዚአብሔር ይፈልጋል እስቲ እንን በመጀመሪያ በጥቅስ እንመልከተው እግዚአብሔር ሰዎች የሰሩትን ኃጢያት በካህናት ፊት እንዲናዘዙ ፈቃዱ እንደሆነ በመጽሐፍ ቅዱስ ነግሮናል ትንቢተ መጽሐፈ ኢያሱ ምዕራፍ 7 ላይ እየሰማችሁ ነው መመናን መጽሐፈ ኢያሱ ምዕራፍ 7 እስራኤላውያን ከጠላቶቻቸው ጋር ሲዋጉ ሁልጊዜም ድል ያደርጉ ነበር ያሸንፉ ነበር ከነርሱ ጋር ማን ስላለ እግዚአብሔር ስላለ አንድ ቀን ግን ድንገት አሳፋሪ ሽንፈት ደረሰባቸው ያልጠበቁት ሽንፈት ጠላቶቻቸው በኃይል በርትተው ከእስራኤላውያን እግዚአብሔር ከኛ ጋር ነው ብለው የወጡ እስራኤላውያን በማያምኑ ሰዎች እጅ ወደቁ ይህ ጊዜ ኢያሱና የእስራኤል ሽማግሌዎች ከጠዋት እስከ ማታ ድረስ ይላል በእግዚአብሔር ታቦት ፊት ተደፍተው አለቀሱ እግዚአብሔር ወይ ለምን በጠላቶቻችን እጅ ወደቅን አንተ አምላካችን ሆነን እንዴት እንሸነፋለን ብለው አለቀሱ እግዚአብሔር በፊት ያታልቅሱ መጀመሪያ እርም የሆነውን ነገር ከመካከላቸው አውጡ አላቸው ምን የሆነውን ነገር ምን መሰላችሁ መመራ እግዚአብሔር ከጠላቶቻችሁ ጋር ስትዋጉ ዝም ብላችሁ አጥፏቸው እንጂ የነሱን ንብረት የነሱን ሀብት እንዳትነኩ ብሎ አዟቸው ነበር እርም ነው ብሏቸው ነበር ስለዚህ አሁን ከመካከላቸው አትንኩ የተባሉትን የጠላቶቻቸው ገንዘብ የነካሰዋል ስለዚህ እርም የሆነውን ነገር መጀመሪያ አውጡ አላቸው እግዚአብሔር ኢያሱ ደነገጠ እጣ ወጥቶ አካን የተባለ ሰው ተገኘ እጣ ወደቀበት ተጠራውና ጠየቀው አሁን በደንብ አስተውል ኢያሱ ማካን ልጅ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ሰጥ አለ ለማን ክብር ሰጥ ለእግዚአብሔር ለርሱን ተናዘዝ ለማ ለእግዚአብሔር ያደረከው ንገረኝ አትሸሽገኝ አለው ይላል አሁን አስተውሉ ቃሉ ለእስራኤል አምላክ ለእግዚአብሔር ምን ሰጥ ክብር ሰጥ ለርሱ ተናዘዝ ያደረከው ምን በለኝ ንገረኝ ለማ ለኢያሱ ለኔ ይያለ ነው ኢያሱ እግዚአብሔር ነው እንዴ አይደለም ተመልከቱ ክብር ሰጥ ተናዘዝ ያለው ለማን ተናገር ያለውስ ለራሱ ነው ምን ማለት ነው ይሄ ለኢያሱ መናዘዝ ለማን መናዘዝ ነው ለእግዚአብሔር መናዘዝ ነው ኢያሱ እግዚአብሔር መልእክተኛ ካህን ስለሆነ ማለት ለእስራኤል አምላክ ለእግዚአብሔር ክብር ሰጥ ለርሱም ተናዘዝ ያደረከው ንገረኝ አትሸሽገኛል በካህናት ፊት መተን ስንናዘዝ እርግጥ ነው እምናያቸውና የሚሰሙን እምናውቃቸው አባቶች ናቸው በእነሱ አድሮ ግን የኃጢያት ይቅርታ የሚሰጠው ማለት መጨረሻ ላይ ካህኑ ሲያስተናብቱን ከኃጢያት ማሰሪያ ማን ይፍታል ነው ፈቺው ማን ነው ማለት ነው የማይሰራ ኃጢያት ከኃጢያት ማሰሪያ ትይዝም ይፈታል ስለዚህ በእኛ ቤተክርስቲያን ኑዛዜ የሚባለው ሶስት አይነት ነው የመጀመሪያው ለራሳችን እናዘዛለን የሰራነውን ኃጢያት እያሰብን በድያለው ብለን ለራሳችን ያ የጠፋው ልጅ ታሪክ አባቱ ወደ ሩቅ አገር ልኩት የአባቱን ገንዘብ አጠፋ ባዶ እጁን ቀረ ከቀረ በኋላ ሲርበው ምን አለ ወደ አባቴ ሄዳለሁ አባቴ እንደራ ተርፋቸው ማያከረ ስንት ናቸው እኔ እዚህ በራህ ተቃያለሁ ስለዚህ አሁን ወደ አባቴ ሄዳለሁ እንዲለዋለሁ አባቴ ወይ በሰማይና በፊት በድያለው ከእንግዲህ ወዲህ ልጅ ልባል አይገባኝም ከአገልጋዮች አንዱ አድርገኝ እለዋለሁ አለ ለማን የተናዘዘው አስተውሉ ለማን የተናዘዘው ለራሱ ነው እዛው ብቻውን ማለት ነው ከዛ በኋላ ነው የሄደው አንድ ሰው ወደ ካህናት መጥቶ ኃጢያቱን ከመናገሩ በፊት መጀመሪያ ከራሱ ጋር መነጋገር አለበት ሁለተኛው
በካህናት ፊት የሚደረገው ነው። በካህናት ፊት ስንናዘዝ ደግሞ ሶስተኛው የኑዛዜው ተቀባይ ማን አለ? እግዚአብሔር አለ ማለት ነው። እግዚአብሔር ለካህናት እንድንናዘዝ ፈቃዱ መሆኑን እዚህ ላይ እናያለን። በሐዲስ ኪዳን አንድ ልጨምርላችሁና ወደ ቀጣዩ እንሄዳለን። የሐዋርያ ሥራ ምዕራፍ 19 ከቁጥር 19 ላይ ሐዋርያ ሥራ ምዕራፍ 19 ከቁጥር 19 ላይ እንዲህ ይላል። ጠንቋዮችና አስማተኞች ሳይቀር በጌታ በኢየሱስ ክርስቶስ ስም አመነው እጅግ ብዙ ሆነው ይጠመቁ ጀመር። ከነሱም ያደረጉትን እየተናዘዙ በሐዋርያት ፊት ይመጡ ነበር ይላል። ሐዋርያ ሥራ ምዕራፍ 19 ከቁጥር 18 ጀምሮ። ስለዚህ ጠንቋዮች አስማተኞች ሳይቀር ለካህናት ለሐዲስ ኪዳን ለተሾሙ ለካህናት ለ12ቱ ሐዋርያት ኃጢያታቸው ምን ይሉ ነበር? ይናዘዙ ነበር። ስለዚህ ኃጢያታችንን ለካህናት እንድንናዘዝ የማን ፈቃድ ነው? የእግዚአብሔር ፈቃድ። እየሰማችሁ ነው? አዎ። ኃጢያቱን የሚሰውር አይለማም። የሚናዘዝባትና የሚተዋት ከእግዚአብሔር ምሕረትን ያገኛል ይላል። ዛሬ በሰፊው ምናየው ኃጢያትን ስለመናዘዝ ነው። እንግዲህ ኃጢያታችንን እግዚአብሔር እንድንናዘዝ የፈለገው መረጃ አጥቶ አይደለም። ኃጢያትን እንኳን ስንሰራው ይቅርና ስናስበው ጀምሮ ያውቃል አያውቅም? እግዚአብሔር ያውቃል። እያንዳንዷን እንኳን ሰርተነው ኃጢያትን ለመስራት ስናስብ ያውቃል። ኃጢያት በሰራንበትም ስፍራ ላይ ማን አለ? እግዚአብሔር አለ። እኛ ኃጢያትን ምንሰራው እግዚአብሔር መኖር ስለረሳን። አንድ አባት አንዲት ሴት ብዙም እንጥላቸው ፈለገችና ቤቴን ጠበሪዎችልኝ አለቻቸው። ይቺን ሴት ሰምተው እሺ ብለው ቤቷን ሊረጩ ሲሄዱ በሩን ዘጋችውና አብረው ዝሙ ካልፈጸሙ ጮኬ ሊደፍሩ ነው ብዬ አዋርዶታል አለች። እየሰማችሁ? እኛ አባት ደነገጡ። አረ ተይ የኔ ልጅ ብሏት አልሰማችም። በኋላ የሚገርማችሁ ቤቱ ትንሽ ቀዳዳ ይበዛዋል፣ ቆርቆስ ያለ ቤት ነውና ጨርቅ እያነሳች ቀዳዳውን ይሸፍናል። ምን እያረግሽ ነው አላት። አይ ጎረቤቶች ሀሜተኞች ናቸው፣ ይህን ያዩ እንደሆነ ስሜን ያጠፉታል፣ እንዳያዩት ቀዳዳ እየደፈርኩ ነው። እኚህ ካህን ጥንጥናቸውን ፈቱና በይጫ ነው ምን ላድርገው ስትል በነካችሽ የእግዚአብሔርን ማየሰብ ይገኛሉ። ይታሰራል እግዚአብሔር አይመመን አይታሰር። ኃጢአት በምንሰራበት ጨለማ ውስጥ በድብቅ ስፍራ ውስጥ ሁሉ ማንያ። ለዚህ ነው ዮሴፍ እኮ የጲጥፋራ ሚስት ለዝሙት ስትገፋፋው በፍጹም አለ እንዴት በእግዚአብሔር ፊት ኃጢአት እንሰራለዋል? በማን ፊት? አዎ እስማኤል ሰብ ያፈረሆም ይላል። እኛ የሚያስፈራን የሰው አይን ነው፣ የእግዚአብሔር አይን ግን ከሺህ ፀሐዮች በላይ ያበራል። እና ኃጢአታችንን ለካህናት የምንናገረው እግዚአብሔር መረጃ ፈልጎ አይደለም፣ በአንደበታችን በደለኛ ነኝ ብለን እንድንናገር ነው። ኃጢአታችንን ግን መሰወር የለብን። እንዴት ነው የምንናዘዘው? ዝርዝር አድርገን ነው መናዘዝ ያለብን። እየሰማችሁ? ኃጢአትን ስንናዘዝ ዘርዝረን ነው። እስቲ የቅድሙ ሰው ሲናዘዝ እንስማው። መጽሐፈ ኢያሱ ምዕራፍ 7 ላይ ልጄ ሆይ አለው ኢያሱ፣ ያደረግከውን ንገረኝ አትሸሽገኝ፣ ለእስራኤል አምላክ ለእግዚአብሔር ምን ስጥ አለው? ክብር ስጥ፣ ለእርሱ ተናዘዛል። ኢያሱ ሲጠይቀው አካን መናዘዝ ጀመረ። በደንብ ስሙኝ። በዘረፋ መካከል በጦርነት መካከል እንዲህ አለ፣ በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህም አድርጌያለሁ። በዘረፋ መካከል አንድ ያማረ ካባ 200 ብር ሚዛኑ 50 ሰቅል የሆነ ወርቅ አይቼ ተመኘኋቸው አለ። አይቼ ምን አልኳቸው? መመኘት የምን ኃጢአት ይመስላቸው? የሐሳብ አይደል? የልብ አይደል? ተመኘኋቸው፣ ወሰድኳቸው፣ እነሆ በድንኳኔ ውስጥ ሸሽጊያቸዋለሁ አለ። ኃጢአታችንን ስንናዘዝ ከምን ከየትኛው ኃጢአት ነው መጀመር ያለበት? ከሐሳባችን፣ ከዛ ከንግግራችን፣ ከዛ ከተግባር ደግሞ የሰረቁትን ደብቀዋለሁ። አንድ ሰው የሰው ገንዘብ ሰርቆ ባንክ አስገብቶ ወይ አገር ቤት ልኮ አባቴ ፍቱኝ ማለት ይቻላል? መጀመሪያ የሰው ገንዘብ ምን ማድረግ አለበት? መመለስ አለበት። ተመልከቱ የት እንዳለ ጨምሮ ተናገረ። ኃጢአታችንን በዝርዝር መናዘዝ አለበት። በካህኑ ፊት መተን ይገርማቸዋል። ሰይጣን እንዳንናዘዝ ብዙ የሚያደርገው ነገር አለ። ለምን መሰላችሁ? አንዴ ኃጢአታችንን ስንናዘዝ ሰይጣን በእኛ ላይ የሰራው የኃጢአት ግንብ በደቂቃ ምን ይላል? ይፈርሳል። እንዳንናዘዝ ያስፈራራናል፣ ያስጨንቀናል። አሁን ምን ይሉሃል ካህኑ? ምን ይሉሻል? ስምሽን ቢያጠፉትስ እያለ ያስጨንቃል። ተመልከቱ። ምን ነው ኃጢአት ስንሰራ እንደዚህ መቶ ቢያስፈራራን አይሻልም ነበር? እንዳንሰራ ኃጢአት ስንሰራ ይዞ እግዚአብሔር መሐሪ ነው ይላል። ልንናዘዝ ስንል ደግሞ ያስፈራራናል ሰይጣን። ኃጢአታችንን ዘርዝረን መናዘዝ አለን። አንዳንድ ሰው ብልጥ መሆን ያምረዋል። እንደው ባጭሩ ይላል አባቴ ሲናዘዝ ማለት ነው። እንደው ባጭሩ ኃጢአት የተባለውን በሙሉ ምን ብያለሁ?
زرزروس مغبات اسفلغم حاطيات يتبالون بمولو من بيالو وي دمو عندان سو اباتي لا زرزر سيارغو دمو ادرغو يتبالون هولو على ادركم حتى ادرغو يتبالون هولو ايه نوزازي لي باتشنو ايشل اهون حكيم بيت جبتن دكتور فيت قرن دكتور عندو زرزروس مغبات اسفلغم بشتا يتبالون بمولو حالم يالو من الكلين يستتنا يستتنا አይሰጥ እንዴ አረጋኛል ይወጋኛል ይሸቀሽቀኛል ነው አይደል የሚባለው የዛኔ ነው ህክምናው የሚመጣው ኃጢያት በሽታ ነው አይደለም ማለት ነው ከኃጢያት የከፋ በሽታ አይደል ሌላ ነገር ስንዘከዝክ ለሌላ ሰው ምንም ለማይጠቅመን ሰው ለሚታዘበን ስማችንን ለሚያጠፋ ሰው ስንናገር ምን ነው ሰዎች እግዚአብሔር ቤት ስንመጣ ግን አንናገር ማጣጣች አንናገር አንዳንድ ሰው ደግሞ ብዙ የሰራው ኃጢያት ይያለ ጥቃቅን ነገር እየመጣ ይናገራል በሰንበት አስፈጭቻለሁ ውሃ ቀድቻለሁ ይሄን አይደል ብዙ ሰው ልዛዝ አሁን በእውነት አገር የበጠበጠው ውሃ መቅዳት ነው ነው እንደምንና እንደ እውነት ይሁን አይሁን አላውቅም አንዲት እናት ወደ አንድ አባ ቀረቡና አባቴ እንደው በሰንበት ቆሎ በልቻለሁ እንደው እንደማስፈጨት ይቆጠርብኝ ይሆናል አሁን ይሄን ልዛዝ ነው አይደለም እንደ እውነት ሆነ ይገርማል ተመልከቱ ክርስቶስ ምን አላቸው ጻፎችና ፈሪሳውያን እናንተ ትንኝን የምታጠሩ ግመልን የምትጡ አላችሁ እንደ ግመል ያለውን ትልቅ አጥያት ትታችሁ ጥቃቅኑን አጥያት የምትናገሩ ጥቃቅኑን ነገር ምን እናገራለን ብዙ አጥያት ይያለብ ማለት በካህናት ፊት መጥተን አጥያታችንን ስንናገር ምን አለ ቅዱስ ባትኖስ የተባለ አባት ከሃይሊት ፊት ቆመ ቁስል ገልጣን ለምታሳይ በመጽሐፍ በካህናት ያጥያትን ቁስል ገልጣ አሳይ በሽታውን የደበቀ ምን ይለው ኃጢአት በሽታ ነው ካህናት ሐኪሞች ናቸው የሚሰጡ ህክምና ሜዲኬሽኑ ንስሐ ነው የመጨረሻው መድኃኒት ስጋው ነው ነው መስተን ገላልጠን ነው ማጋለጥ ያለብን ዲያብሎስን ተንኮል የወጋንን ቁስላችንን ክፉ ስራችንን መስተን ማራገፍ ነው ወለት ያለብን ይህ ሲሆን ለጊዜው ቢሆን ምናገኘው ኑዛዜ ማለት ናዘዛ አረጋጋን ኑዛዜ መረጋጋት ነው ውስጣዊ ሰላም እናገኛለን ኃጢአታችንን ከደበቅ ነው ግን መቼም ሰላም አናገኝም በዛው ኃጢአት ድጋሚ እንወድቃለን ኃጢአቱን የሚሰውር ሰው አይለማም ማለት ሰሎሞን አይለማም ማለት አይጸድቅም ማለት አንድ ተክል ለማ ማለት ጸደቀ ነው አይደለ አይለማም አይጸድቅም ኃጢአታችንን መሸሸግ እንደው እኛ ኃጢአታችንን ስንገልጠው እግዚአብሔር ይደብቅልናል እኛ ስንደብቀው እግዚአብሔር ይገልጥብናል ለዚህ ትልቅ ማሳያ የሚሆነን ንጉስ ዳዊት ነው እየሰማችሁ ነው መመናል ንጉስ ዳዊት ከሰራው ኃጢአት ህይወቱን ሙሉ ያስለቀሰው አንድ ኃጢአት ቢኖር ዝሙት ነው። ዝሙትና ሰው መግደል ነው። እየሰማችሁ ነው? ኃጢአት የተጀመረው ስራ ከመፍታት። ስራ መፍታት ትልቅ ኃጢአት። ስራ የፈታ አይምሮ የዲያብሎስ ወርክሾፕ ይሆናል ይባላል። ቁጭ ካለ አንድ ሰው ስራ ከመፍታ እሱን ይፈተነ ሰውንም ይፈተነ። ስራ ያጣ መነኩሴ ምንድን ነው በተናገሩ አባይ ከየሙ ማይፈል እስራኤል የፈታው ነው ምን ይሆናል ይሰፋል በትክክል እውነት ቆሮ ነው ተራው ላይ መስላል ምክንያቱም መለኮሳት ቁጭ ብለው ስራ ሲፈቱ ፈተና መጥቶባቸው አጣ ከሚሰሩ ያልተቀደደውን ቆም ቀደው ምን ይሉሻል አዎ ሰው ከሚሰፉ ሐሜት ከሚያስቡ ዝሙት ከሚያስቡ ያልተቀደደ ቀዶ መስፋት አይሻል እና ስራ ፈቶ በሰገነቱ ላይ ሲመላለስ በርሳይቤ የተባለች ሴት ገለዋን ስትታጠባየ በዝሙት ጦር ተነደፈ ወዲያውኑ አስጠራት ከሷ ጋር በዝሙት ወደቀ ይቺ ሴት ኦሪዮ የተባለ ያንድ ወታደር ሚስት ናት ባሏ ደግሞ ጦር ሜዳ ላይ ያለው እየተዋጋ ነው ንጉሱ እሱ በሌለበት አምኖ ጥሎለት ሄደው ሚስቱን ደፈረው በኋላ ሴቲቱ መጽነቷን ላከች ደነገጠ ንጉስ ዳዊት ታላቁ ንጉስ ወታደሩ ጦር ሜዳ ጥሏት ሄደው ሚስቱን አስመጥቶ ደፈረበት ተብሎ ቢወራ ለስሙ ጥሩ ነው አይደለም አንቺ ነገርማ መደበቅ አለባት አለና ደብዳቤ አስልቆ ኦሪዮ የተባለውን ወታደር አምጡልኛል መጣ እየበረረ ሲመጣ እንዴት ነህ አለው ደህና ነኝ ጦሩ ሰላም ነው እንዴት ነው ውጊያው ጥሩ ነው በል አረፍ ብለህ ትሄዳለህ እሺ አለ አሁን ዳዊት የፈለገው ምን መሰላችሁ ይህ ሰው ሄዶ ከሚስቱ ጋር እንዲያደርግ ከሚስቱ ጋር ካደረ ከማን ተጸነሰ ይባላል ታው ከኦሪዮ ማለት የሚገርመው ይህ ሰው ግን ከዘበኞች ጋር ወጫታ ቤቷ ላይ ደግሞ ደምስቷ ሲያጣራ ዳዊት ውጭ ነው ያደረው ዲ አንተ ምን ሆነ ነው ለምን ውጭ አደርካለው የእግዚአብሔር ታቦት በደጅ አድራ
የእስራኤል ወታደሮች ከጠላት ጋር እየተናነቁ እንዴት ነው ቤቴ ገብቼተኛለሁ አለ። አይሆንም አለ። ዛሬ ታቦት ሲወጣ አብረን ነው አሉጭም እናንተ። የእግዚአብሔር ታቦት ብቻ ሆነ ለኔ ቤቴ ያላድርባል። እሺ አለና በልከኔ ጋር ኖራት የምትበለዋል። አበላው አጠጣውና ብዙ መጠጥ እንዲጠጣ እንዲሰክር አደረገው። ሲሰክር ረስቶ ወደ ማን እንደሄድ ማለት ወደ ምስቱ እሱ ግን ሰካራም የልቡን አይስትም አሁን ሙጫለም ሲጠይቀው የእግዚአብሔር ታቦት በደጃድራ ከጠላት ጋር ወንድሞቼ እየተናነቁ ነው ቤቴ ገብቻለሁ አድርማል አያንተ አትሰማማልና ደብዳቤ ጽፎ ይሄንን ወስደ ለጦር መሪው ለኤልያብ ሰጠው ወስዶ ሰጠው ጀነራሉ ሲሰጠው አዘነ ይሄንን ሰው ጨካኝ ጠላቶች ያሉበት ቦታ ላይ ወሰዱትና ጥላቹ ሽሹ የሚል ደብዳቤ ነው ወሰዱት ከውጊያ መሃል ጥለው ሄዱ የእስራኤል ወታደሮች ታቦተ ጽዮንን ከርታችሁ ንጉሳችሁን ዳዊትን ከርታችሁ ወዴት ትሄዳላችሁ ያለ የለፈለፈ ተደብድቦ ሆነ ግን ማን ያለ ምንና ማን ያለ ዳዊት ይህን ሁሉ ያደረገው ምን ለማድረግ ነው ኃጢያቱን ምን ለማድረግ ነው ለማደበቅ አሁን እግዚአብሔር አዘነ ተቆጣ በወቅቱ የነበረው የእግዚአብሔር ሰው ናታን ነው መጣ ወደ ዳዊት ሲመጣ ሲያየው ማቅ ለብሶ የሐዘን ልብስ ለብሶ አየው ነብዩ እንዴ ምን ተፈጠረ አለ ዳዊት ንጉስ ሆይ በአገር ትልቅ በደል ተፈጽሟል አለ አንድ ሰው 100 በጎች የነበሩት ባለ ጸጋ ሰው ነበር ከጎረቤቱ ደግሞ አንዲት በግ ብቻ ያለችው ደሃ ሰው ነበር ያችን በጉን ይወዳታል ይሳሳላታል ይንከባከባል ይህ ሰው ወደ ሩቅ አገር ሊሄድ ሲል 100 በጎች ላሉ ለጎረቤቱ አንዷን በግ ጠብቅልኝ ብሎ አደራ ሰጥቶት ሄደ ይሄ ባለ 100 በግ ይህንን በግ ከተቀበለ በኋላ እንግዳ ሲመጣበት ከመቶ በጎቹ አንዱን አርዶ እንግዳ ላለማስተናገድ ሳስቶ የዚህን ሰው አንድ በግ ምን አረገበት? አረገበት። ምን ቢያረግ ምን ቢደረግ ይሻላል አለ። ዳዊት በእውነት ይህ ሰው የሙት ልጅ ነው በአንድ ፈንታ አራት ይመልሳል። እንደውም አባቶች ቢሉን መሬት ተቆፍሮ ይቀበርና በላዩ ይታረስበታል። ንጉስ ሆይ በራስ ፈረድካለው በማን ፈረድ? አው መቶ በጎች የተባሉ አንተ ብዙ ምስቶች ነበሩ እግዚአብሔር ባይፈቅደውም ዳዊት ብዙ ቁባት ነበሩ እነሱ ነበሩ እንግዳ የተባለው ስሜት ነው ከነሱ ጋር ልታሳልፈው ሲገባ አንተና ምኖ ምስቱን ጥሎ ለሄደውን ሰው ቀምተ ምስቱን ደፈርክበት እሱን ማስገደልከው ስለዚህ የፈረድከው በማን ነው አለ በራስ ነው አለ ዳዊት ፈረደ በራሱ ተመልከው እንዲደረግበታል አሁን ይገርማቸዋል እግዚአብሔር ላንዳችን ኃጢያት ሌላኛችን ንፍረን ቢኖር እዚህ ምድር ላይ ሰው እንደማይኖር ታላላ ቀንጨሰን ቀጥሰን እንጥለው ስትሰው አይደል ማለት ላንተ ኃጢያት አንቺ ላንቺ ኃጢያት አንተ ፍረዱ ቢባል አንድ ሰው ምድር ላይ ቆይ እኛ እምሯችን የሚያስበውንም ያሉ እንኳን ዘያረ ፈንደግንም ስሙ የተመሰከረ እኛ ጨካኞች ነን ተመልከው አሁን ሁላችንም በደለኞች ነን የሚገርመው ግን በደለኛ ሆነን ስለሌላው በደል ከመሰብ አናቋርጥ ኃጢያት እየሰራ የሌላው ኃጢያቱ ሌላ ይታያል እንደውም ጎልቶ ነው የሚታየው በጣም ይገርማል ሰው እውነተኛ ክርስቲያን ከሆነ የሚታየው የማን ኃጢያት ነው እየሰማችሁ ነው የማን ኃጢያት ነው አዎ አንዱ ወደ ገዳም ገባና ጸልዮ 7 ቀን አባቴ ተረሳል በቃል ቀርም አለ ይባላል ወደ እግዚአብሔር ሳልቀርባል ቀርም አለ እንዴት ነው በቃው የምትለው ሲሉት እንዴ የዓለም ሁሉ ኃጢያት ጎልቶ ታየኝ ይሄ ዓለም ለካ እንዲ ቆሻሻ ነው አለ በልመለሰ ገብቶ ጸልያለሁ ገብቶ ጸልዮ ሲወጣ ጉድ ይያለው እኔ መነኩስ ያለ መስሎኝ የገዳሙ ሰው በሙሉ ኃጢያተኛ ነው ለካ በቅቻለሁ አለ አልበቃ ልግባለሁ በሶስተኛው ደረቱን እየመታ ያለቀሰ በአለም ከኔ የበለጠ ሌላ ኃጢያተኛ የለም አለ በቅቻለሁ ሲለው አሁን ልትወቃ ነው በልግማና ጸልያለሁ ሰው መብቃት የሚጀምረው የማንን ኃጢያት ሲያይ የራሱ እኛ የሌላውን ኃጢያት ማውራት የሌላውን ኃጢያት ማሰብ ያስነስተናል ያንን ስራ ግን እኛም ኮንሰር ሆነ ተመሳሳይ አይደል እኛ ሲሰራው ለራሳችን ይቅርታ እናደርጋለን ሌላው ሲሰራው ግን እናገራለን ቅዱሳን ብስሎ ሲተባለ የክርስቲያን አባት ይገርማችሁ ኃጢያቱ በመጽሐፍ ጽፎ ዘ ኮንፌሽንስ ኦፍ ሴንት ኦግስቲን ወይ አውግስቲኖስ ኑዛዜ ብሎ ለዓለም ጽፎታል ሰው እንደ እውነተኛ ክርስቲያን ሆነ ኃጢያቱ የራሱን ኃጢያት ነው መናገርም መጻፍም ያለበት እንጂ ሌላ ሰው እና ኑዛዜ ስንናዘዝ እግዚአብሔር ደስ ይለዋል ሰይጣን ደግሞ ያስናል አሁን እዚህ ላይ አንድ ጥያቄ የሚነሳው ምንድነው ካህናት እንደኛ ኃጢያት ይሰራሉ አይሰሩም እየሰማችሁ ነው ካህናት ባጠቃላይ ኃጢያት ይሰራሉ አይሰሩም ይሰራ እነሱ ኃጢያት ኖሮባቸው የኛ ኃጢያት እንዴት ነው ይቀርም ያስ
አንዳንድ እንዲህ አይነት ፈተና ይመጣፈራ ሰይጣን ምን ይገናል አሁን አባገሊ ጋር ቄስ ገሊ ጋር ዲያቆን ጋር አባገ አቡነ ገሊ ጋር ሄደም ተናዘዘው እሳቸው እንዲያደሩ እንዲያርጉ እንዲሆኑ ይላል ይሄ የሰይጣን ተንኮል ነው የሚገርማችሁ ቅዱስ ባስሞስ ይሄንን በምን መሰለው መሰላችሁ ማህተም አለ ሁለት ማህተሞች ቢኖሩ አንደኛው ከብረት ተሰራ ሌላኛው ከወርቅ ተሰራ በሁለቱም ላይ ግን ያንድ ንጉስ ፎቶ ያንድ ንጉስ መልኩ ተቀርጾበት አንዱ ወርቅ ነው አንዱ ምንድነው እየሰማችሁ ነው አንዱ ወርቅ ነው አንዱ ምንድነው ብረት እነዚህ ሁለት ማህተሞች ስዕሉ አንድ ነው ቀለም ነክረን ወረቀት ላይ ብንመጣው በኋላ የተመጣው ማህተም ስናየው የቱ በወርቅ የቱ በብረት መመጣቱ ነው ብቻ ነው ለምን ስዕሉ ስንት ስለሆነ ማህተሞቹ ግን አንዱ የወርቅ ነው አንዱ ምንድነው የብረት ነው የወርቅ ማህተም የተባለው ኃጢያት የሌለበት ካህን ነው የብረት ማህተም የተባለው በደለኛው ካህን ነው የሚሰጡት አገልግሎት ግን ስንት ነው በእነሱ አድሮ ኃጢያት ይቅርታ የሚሰጠው ማን ነው እግዚአብሔር አንዳንዴ ያባቢ ተመስገን ማንሳብ ነው ማለት ማን የተሰቀለበት ክርስቶስ ያባቢ የተሰቀለበት አንድ ለወራት የበለጠ አስገራሚ በቤተክርስቲያን የሚነገር ታንካ አንድ ሰው የንስሐ አባቱ በጣም ብዙ ችግር የነበረባቸው ብዙ በደል ያለባቸው ሰው ነበር እየሰማችሁ ነው እና ገበሬ የላቸው የእርሻ ቦታ አላቸው ይሄ ሰው ባለጸጋ ስለሆነ ብዙ ገበሬዎች ስላሉት የሱ ገበሬዎች ተራ በተራ የላከ የንስሐ አባቱ መሬት ያሳረሰ አንድ ቀን ያሳረሰ ያለ ገበሬው ሄዶ የንስሐ አባቱ መሬት ሲያርስ ሲቆፍር የሆነ ነገር ሲንቋቋ ሰማ ሲከፍተው በድስት የተቀበረ ወርቅ አገኘ የቄሱ መሬት ላይ ማለት ከዛ ዘቶ አለባበሰና ሸፈነና ሮጦ መጥቶ ለሰውየው አረ የንስሐ አባቱ መሬት ላይ ወርቅ ተቀብሮ አገኘው ለኔ መጥተህ ለምትነግረኛለህ ነገር ያለብህ ለማን ለራሳቸው ነው በእንደኔ ነገርኩት እንዳትል ይነገራቸው ሄዶ ለቄሱ ነገራቸው አገኘው የርሶ ርስት ላይ ነው አዎ እንግዲያውስ በእናታ የሚገናኝና ቦታውን ታሳየኛል እንካፈላለን እሺ ታውሉ ታዲያ እኚህ ቄስ አባታሚ እንደ ይሁዳ አይነት ቄስ ነበሩ የገንዘብ ነገር በጣም የሚያሳስባቸው እዚህ በእኔ መሬት ላይ የተገኘው ወርቅማ ከማንም ገበሬ ጋር አልካፈልም ብለው ቢላ ሲስሉዋል ምን ለማለት አዎ ማታ ቦታውን ሊያሳያቸው ሲመጣ ገና ልክ እንዳዩ ቦታው እዛው አንገቱን ብለው ገደሉ ወስደው ከወንዝ ጣሉ ደብሸሸው እና ወርቁን ሲፈልጉ ምናልቱ ጊዜ ሰው ባረባቸው አሁን ይህ ከሆነ በኋላ ያ ባለጸጋ ቢጠብቅ ገበሬው አይመጣም እንዲህ ነገር ብሎ ሄዶ እዛ ቦታ ላይ እርሻ ቦታ ላይ ሲፈልግ የደም ምልክት አይ ይህ ሰውዬ ገለውታል ማለት ነው እኔ ድሮም አይጥሙኝም እሳቸው አለ እሳቸውን እግዚአብሔር ስራቸውን ይስጣቸው ካሁን በኋላ ግን መስቀልም አልሳለም ቤተክርስቲያንም አልሄድ ስጋውና ደሙንም ምን አለ አልቀም ድርሻለንም አለ ሌሊት ተኝቶ እያለ ህልማይ በአንድ ትልቅ በረሃ ውስጥ ፏፏቴ ሲፈስ ንጹህ ውሃ ሲፈስ አንድ እጁ በጣም የቆሰለ ሰው በወርቅ ጭልፋ ከውሃው እየጨለፈ እንካ ጠጣ ሲሏል ጠጣ በጣም ስለጠማው ጠጣ የሰውየው እጅ ቆስሏል ጭልፋው ግን የምን ጭልፋ የቀዳለት ውሃስ ንጹህ ውሃ ስለዚህ ጠጣ ይህንን አይቶ ሲነቃ ገባው ትርጉሙ የቆሰለው እጅ የቆሰለው ሰውዬ የካህኑ ምሳሌ ነው በኃጢአት የቆሰለው ካህን ማለት የሚሰጡት ውሃ የህይወት ውሃ የሆነ የክርስቶስ ስጋና ደም የክርስቶስን ስጋና ደም ምንም አይነት በደል ያለበት ካህን ቢያቀብለን የክርስቶስን ስጋና ደም ሊያረክሰው ይችላል አይችልም ይህ ሰው ይንን ብሎ ሳቸው እግዚአብሔር መልእክተኛ ናቸዋል ሄዶ ወደ ቤተክርስቲያን ምን አሳየው እኛ ካህን አጋንንት በላያቸው ሆኖ ሲገርፋቸው ታየው ሲመጡ ልክ ቤተክርስቲያን ደጅ ሲደርሱ አጋንንቱ በረው ሲሄዱ ካህን ወደ ውስጥ ሲገቡ ፊታቸው ያበቃ ሲያገልግ ብሏቸው ምንም አይነት በደል ቢኖርበት በቤተ መቅደስ ካህኑ የማን ካህኑ በሱ በቆሰለው እጁ ብንቀበለው የክርስቶስ ስጋና ደም ሊቆሽሽ ሊያድፍ ይችላል አይችልም ይህንን አይነት ታሪክ ብዙ ልንናገር ይችላል ስለዚህ ካህናት ፊት ቆመን እንዳንናዘዝ የሚገፋፋን ዲያብሎስ ነው ልባሩ ኃጢአታችንን መተን ዝርግፍ ስናደርገው ስንት ዓመትኛ ላይ የሰራው ስራ ነው የሚፈርስበት የኃጢአታችን ግንብ ነው የሚናድበት እንዲህ ለማድረግ ያብቃን እግዚአብሔር ቤተክርስቲያናችን በካህን ፊት ነው እንድንናዘዝ የምታደርገው በአደባባይ ኑዛዜ ነው በአንዳንድ የእምነት ተቋማት የአደባባይ ኑዛዜ አለ
ሰው ይቆምና እኔ እንዲነበርኩ አሁን ጌታ እንዲያረጋግጥ ታባል ይሄ ድዘይን ልዙዛዚ ቤተክርስቲያን አፈርት ምክንያት አለ ሁለቱም ነገር አንድ ሰው እዚህ ቆሞ ብዙ ኃጢያት የሰራውን ቢያወራ ሁለት ችግር ይፈታል እየሰማችሁ ኃጢያቱን እንደ ብዙ የሰራውን መስቆ ስራ ቢያወራ ሲ ሁለት ችግር ይፈታል አንዳንድ ሰው ምን ይላል የዚህን ሰው ኃጢያት በዝቶ ሲያይ ወይ እኔ እኮ ኃጢያተኛ ነኝ ብዬ አስብ ነበር ለካ ንጹህ ነኝ ይያነጻጸረ ማለት እኔ ካሁን በኋላ ኃጢያተኛ ነኝ ይላልስ ምን ዲማይነት ሰው አለ ይላል ሌላው በጣም ይከፋው ደግሞ እኔ ላይፍ አየው ይያስባሉ ስንት ላይፍ አመጥቶ ደግሞ ምን አደረኩ ይችላል ማለት በኃጢያት ደግሞ እንድንቀናና ምን ሆነ ይችላል እኔም ምሰራ ይቀረኛል ለምን ኃጢያት እንዳናስማ ስለዚህ ኑዛዜ የሚደረገው ለአንድ ካህን በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ካህኑን ይያየ ነው መናዘዝ ያለበት በወረቀት ጥሮ ሰጥቶ ዞር ይላል እንደደብዳቤ አይቻል ጾም ይሰጡናል ስግደት ይሰጡናል ምጽዋት ይሰጡናል አዎ ሌላ መልካኑና ለገርማቸዋል ፈውስ መንፈሳዊ ይባላል የክርስቲያን መጻፍ ካህኑ ተቆጥተው ቢያባሩንም የራሱ አንድ ቀኖና አንተ ተው ብሎ ቢጮህብን ማለት ተክሳስ ማለት ወይ ደግሞ ከዚህ ቀን ድረስ ቤተክርስቲያን ዳገባ እንደገሪ ማለት ይችላል ካህኑ ወይ ደግሞ ይሄው በጣም ይገርመው ለካህናት የምንሰማው ስጦታ የምናመለክተው ነገር ልብስ ገንዘብ መሰጣለን አለካ ይገባል ይገባል በመጽሐፍ ቅዱስ ቤት ሰው የሰፋለ ለካህን ሚልካ የተባለ መጽሐፍ መጽሐፍ እንደ ለአባቱ ለካህኑ በበቱ ሰዓት በአንድነታቸው ቤት ሰርቶ ሰጥቷል ስለዚህ ድረስ ማድረግ አለን ለስጋ አባት ማለት ከቻለ ለነፍስ አባት ግብነት መደረግ አለበት እና ይህ ስጦታ ሲጠርላቸው አልፈልግም በማለት ሊቀጥሩ ይችላሉ እየሰማችን አባቴ በቃ እንደውም በዚህኛው ይሻላል ይላል ለገባው ሰው ግን ይህም ራሱ አንድ ቅጣት ግን ማስተዋል አለብን የሚሰጠን ስግደት የሚሰጠን ምጽዋት የሚሰጠን ጾም ቅጣት አይደለም ህክምና ሐኪም ቤት ሄደን የሚሰጠን ኪኒን ቅጣቱ ምንድን ነው እንድንድን ነው አይደል እንዴ ስለዚህ አባቶቻችን የሚያል ስግደት የሚያል ጾሚ ጸልይ መጽዎች የሚሉን ከኃጢአት እንድንላቀቅ የሰጡ ህክምና ነው እንጂ ቅጣት አለ ቅጣቱ ምን እንደሆነ ለአጣታችን ሄደን ወንጀለኛ መቅጫ ነው ብለው ቤተ ክርስቲያን ግን የህክምና ስፍራ ስለሆነች ዝሙት ለበዛበት ጾም ልትለው ስገድ ልትለው ትችላለች የሚገርማችሁ እንደው በጣም አስደናቂው ነገር በጣም ብዙ ኃጢአት ያለበት ሰው ብዙ ስግደት አይሰጠው እየሰማችሁ ትንሽ ስግደት ወይም ምንም አይሰጠው ይችላል በአንጻሩ ደግሞ ትንሽ ኃጢአት የሰራ ሰው ብዙ ስገድ ይባል ይችላል ለምንድነው ትንሿን ማጣት ምን እንዲያቱ እንዲትጣማ ብዙ መደብ ያለበት ሰው ግን ብዙ ስገድ ሲባል አንደኛ እንደው ጫርሶ ከሰገደ እኔ እግዚአብሔር ለማንም በመረጡ ሳይሆን በስግደት ነው ያለው ሁለተኛ ደግሞ ገና ሳስበው የሆነ ጾም ካለና በቃ ይሄን ብሎ ተስፋ እንዳይቆር ካህኑ አይዞ በርታ የምንም ማደግ ብለው አሰናተው እሳቸው እንዲሰግዱ ነው ያዘው አላማው ግን ይከረና ገንዘብ ስጥ የሚባለው ሰው ገንዘብ ያለው ሰው ባለጸጋሱ እንደውም ገንዘብ ስጣይ ስራ ያለው ሰው በቂ ገቢ ያለው ሰው መጽውታ ይባላል ስገድ ነው ይባላል ምንም ገቢ የሌለው ሰው ደግሞ ገንዘብ ስጥ ይባላል እየሰማችሁ ለምን መሰላችሁ ባለጸጋን ሰው መጽውቱን ቢሉት ይከብደዋል ይከብደዋል እንደውም ትንሽ ገንዘብ ያለው ሰው ሁሉ ነገር የሰማው የምጡ በገንዘብ ያልቀለ ደስ ይለዋል አይደለ ኑ ወደ ቤተ ክርስቲያን ሲባሉ እኮ እኔ ባይሆን እንደው በገንዘብ ልርዳ የሚሉ ሰዎች እኔ አልመጣም የሚሉ ነው ስለዚህ ለባለጸጋ ገንዘብ አምጣር የሚባለው ስገድ ጾም ነው ለባለጸጋ መጾም ይከብዳል አይከብድም ይከብዳል መመጽወትስ ቀላል ለደሃ መመጽወት ይከብዳል አይከብድም መጾምስ ደሃ ጾም ግን ይከብዳል ኑር ማለት እኮ ነው ኑር ወሪ ቀጥላል ሲጾም ሊቆይ በዛው ይጾማል ማለት ስለዚህ ደሃውን መጽወት ይሉታል ባይኖረውም እንኳን ድንጋይ ተሸክሞም ቢሆን በዛ ሂደቱስ ከኃጢአት እንዲላቀቅ ማለት ቤተክርስቲያን አላማዋ እኛን ከኃጢአት ማላቀቅ ነው ቀኖና አላማው ቅጣት አይደለም
በሚጾመው ታሪ ከሐጢያት የተላቀቀ ነው ይመጣል። አንዱ ይገርማቸዋል በጣም ተሰገደኝ። ሰባት ሰው ገደለ። ሰባት ሰው ገሎ አባቴ አላችሁ እየሰማችሁ አባቴ ሰባት ሰው ገድያለሁ አለ። ሰባት ሰው ሲሉት ሳትኑ ገደላችሁ። ስንቶን ማለት ስምንት አሁን ስምንተኛ ሰው ገሎ ዘጠነኛ ሌላ አባት ጋር ሄደ። አባቴ ሰባት ሰው ገደልኩ ሰባቱን ሰው ገደልኩ እየስነግራቸው ሲደነግጡ እንዳያጋልጡ ቢዴ ቀሱን ምን አልኳቸው? ስምንት ሰው ገድያለሁ። እኛ አባ ምናሉ ይችላል ቀላል ነጭ አይደል እንዴ? ዘጠነኛ እንዳይሆኑ ማለት ወይ የኔ ልጅ ቺናት እንዲያስጨነቀች አሉት። ቺማ ቀላል ነጭ አንድ ቀላል ቀኖና ለምን ሰጠ እሷን መፈጽመው አሉት። ሄድና ዋሻ አለ ጉድጓድ ውስጥ በገመድ አወርዳለው ጸበል ይዘልኝ ተመጣላ አጠምቃለው አለቃሉ። እሺ ብሎ በገመድ አወረዱት ዋሻው ስገባ ይፈጥ ጸበል ሲወጣ ገመዱ በልዳቶ ታዘቆያለች። እየሰማችሁ አንተ ዘወኛ ልውጣ ብቻ ይላል እሱ ዛታቸው ቆራርጣለሁ ይላል። ተመልከው እኛ አባት በቀን አንዴ እየመጡ አንድ ዳቦ ይጥሉለታል። ማታ ማታ 12 ሰዓት ላይ ማለት ስድቡን ዛቻውን ጨረሰ። ልውጣ ብቻ ይላል ረጅም ነው እንዴት ብሎ ይወጣ እየተሳደበ እየተሳደበ እሳቸው በቀን አንዴ እየመጡ ያችን አንድ ዳቦ ሲጥሉለት ስድቡ እየቀነሰ መጣ። እየቆየ እየቆየ ሲመጣ አባቴ በሚመጣው ሲመጡ ከዳቦው ጋር የጸሎት መጽሐፍ ይዘው ሊነዋል። አሁን መጸለይ ጀመረ ማለት እዛው ቁጭ ብሎ በቀን አንዴ እየበላ ሲጸልይ ሲጸልይ ብዙ ጊዜ እኛ አባት እየተመላለሱ ሲያገለግሉ ቆይ አንድ ቀን ሲመጡ ይሉ የለም ጉልጓችስ ብለው ደግጠው አንተ ብለው ጠሩት። አባቴ ይፍቱኝ አለ። የለም ውስጥ ሲያዩት የለም ይፍቱኝ የሚል ድምፅ ሰው ቀና ሲሉ አደጓል ሰማይ ላይ ይቅር ይበሉኝ አባቴ አለ። ይህ ሰው እስከ ማድረግ የደረሰው በምንድን ነው? በጾምና በጸሎት ማለት። አባቶቻችን ጾሙ፣ ጸሉ፣ ስገዱ የሚሉት ለቅጣት አይደለም። እግዚአብሔር ምሕረቱን ተመልከቱ። ስንት ኃጢአት ሰርተን ሰግደህ ይቅር በልህ ልበልህ ማለቱ ራሱ ቸርነት አይደለም? እንዴ ተመልከቱ፣ ስንት ክፉ ስራ ሰርተን ስንት ያሳደፍነውን ሰውነታችን ማረኝ ብቻ ስላለን ማለት ይህ አሁን እኮ የሚገርመው እግዚአብሔር ይቅር ማለት ሳይሰለቸው እኛ ይቅር በለን ማለት ሰለቸው። አንፈልግም። ንስሐ ግቡ ሲባል ቆይ ብዙ ማስተካከለው ነገር አለ ይላል። የሚያስተካክለን ማን ነው? ምን እግዚአብሔር ነው። እዚህ መጣ አንዳንድ ሰው አይ አገር ቤት ሲሄድ ነው ይላል። እዚህ እንኳን እዚህ አገር ንስሐ የለም። አንዳንዱ ደግሞ እስኪ ሞት ቀጥሯል የንስሐ ሞት አብቃኝ ይላል። ያ ማለት ለሞት እንዲህ ሲቀር ነው ንስሐ ብለው በተዘዋዋሪ ቃኝ ነው። ኃጢአትን አልጠገብንማ በውስጣችን ግን ተመልከቱ የእስካሁኑን ኃጢአት ቢያንስ ማጠብ የለብን አይደብን ይለ አሁን እዚህ ሀገር አገሬ ሴ ነው ንስሐ የምገባው እንላል። እዚህ ሀገር ቤታችን ታምራል ማለት ነው። ይህ ማለቀው ስቴታለሁ አይ መቆሻሽ ለማይቀር አንደኛን ሀገሬ ስገባ እታጠባለሁ የሚላለ አለ እንዴ? ቢያንስ ለእስካሁኑ ቆሻሻ መታጠብ አለብን። ኃጢአት እኮ እድፍ ነው፣ የስጋ ሳይሆን የነፍስ እድፍ። ይቆይ ብሎ ቀጠሮ መስጠት ማለት የእግዚአብሔር ምሕረት መናቅ። ተመለሱ። እግዚአብሔር ቀኑ ሙሉ ነው እጁን የዘረጋው። ምን እናውቃለን? የዛሬ ቀን ብትሆንስ የመጨረሻ ቀናችን የንስሐ ቀናችን። ዛሬ ከሰዓት ቢሆንስ የተሰጠ ያቺ በጌታ እግር ስር መታ ሽቱ ያፈሰሰችውን ሴት ታውቃለች? እሷ አንድ ቀን ብትዘገይ ኖሮ በማግስቱ ክርስቶስ ተሰቅሏል። ሐሙስ ለተው ንስሐ የገባች ብትመጣ ታገኘውን ከዛው የኛ ሐሙስ ዛሬ ከሰዓት ቢሆን ለንስሐ የተዘጋጀ አይታወቅም። የመዳን ቀናችን ዛሬ ነው። አሁን ነው ቢያንስ የእስካሁኑን ማጠብ አለብን። አንዳንድ ሰው አይቆይ ይላል። ይሄ የፈርዖን ጸባይ ፈርዖን ይገርማቸዋል። እንቁራሪቶች ይለቅበታል፣ እግዚአብሔር ዝንብ ይለቅበታል። ቀጣው 10 ሞት ሳታመጣ የሚገርማችሁ ልክ እንቁራሪቶች ሲመጡበት በጣም ሲልስበት ኧረ ይውጡልኝ ይላል። በቃ ለቃለሁ ህዝቡን ይላል። ሙሴ እሺ ትለቃለህ? አዎ። እንቁራሪቶቹ መቼ ካንተ ይሄዱልህ ሲለው ነገ ጠዋት አለ። መቼ ይሄዱልህ? ነገ ጠዋት። አሁን እንቁራሪት ዙሪያችንን ከቡል መቼ ይሄዱላችሁ ትባሉ መሸምቱ እሱ ግን እስከነገ የሚያደርግ እኮ ነው። አብሮ ከእንቁራሪቶቹ ጋር ተመልከት። ንስሐ ለመግባት ነገር ግን ሰው ከእንቁራሪት የከፋ ኃጢአት ተሸክሜ ልኖር ይላል ነው። ተመልከት
ስለዚህ ምንጩ ሰውነታችን በሐቀት መቅደስ ነው እኮ ደን አይደለም እዚህ መቅደስ መጠጥ ቢፈስልታው አይከብዳችሁ ደስላም ደስላም ቢራው ምን ውስጥ ይቀመጥ አስደነገጥ እዚህ ሲጋራ ብና ይሽሻል እና ይላ ነገር ነው ደስላችሁ ይህ የእግዚአብሔር መቅደስ ነው በአካል የሚታየው የኛ ሰውነት መቅደስ ማለት ነው የእግዚአብሔር መቅደስ ስንት ይረክሷል ለኛ አጥያት ማለት ነው ቤቴ የጸሎት ቤት ተባላለች እናንተ ወንበዴዎች አሻደረጋችሁት ማለት እኮ ሌላ ቦታ አይመስላችሁ ቤቱ የኛ ሰውነት ነው የመንፈስ ቅዱስ ማደሪያ ነው ረሳ ነው እንጂ እኮ በአርባ በሰማንያ ቀናችን ሁላችንም ቆርበን ስጋውን ደሙ ተቀበልን ንጹህ ነው መቅደስ መቅደስ ነው ለዚህ ሰውነት ነው ክርስቶስ ደሙ ያፈሰሰ ሲረክስ ሲመጥ መቅደሱ ይከፋዋል ያዝናል ስለዚህ የንስሐ ቀን ዛሬ ሊሆን ይችላል ሁልጊዜ ጻድቃን ከኛ የሚለዩት በድለው አይቀሩም መልሰው በንስሐ ይነሳሉ ጻድቅ ሰባት ይወድቃል ሰባት ምን ይላል ይነሳል እና እኛ ምንድነው የምንለው አይ አሁን ንስሐ ልገባ መልሼ እወድቃለሁ መጽሐፍ ቅዱስ ግን ምንድነው የሚለው ጠላቴ ወይ ብወድቅ ምን ይላል እስቲ በሉ ጠላቴ ወይ ብወድቅ ምን ይላል ብነሳ እወድቃለሁ አሁን እኛ እያልን ያለነው እሱ በነሳ ንሳ ምንም ሽውል ካልሆነ ይሄ ክርስቲያን ንግራን ግን ወድቅ ምን ይላል እነስመኒ ወደቁ እትነሳ በወድቅ ነሳለ ወመኒ ወርቁ ሰጽልመት በጨለማም ቢሄድ እግዚአብሔር ብርሃን ይወለልኛልና በኔ ላይ ደስታ ይወለልኝ ነው ለሰይ ስለዚህ የንሳ ጊዜ አሁን አንዳንዴ ደግሞ ንሳ አለ ተብሎ ደግሞ አጥያት መስራት ሲገባ ንሳ አገባለው ችግር የለውም ያሉ ደግሞ አጥያት መስራት አይገባ እንደውኛ ሰፈር ጥሩ ወጌሻ ለብሎ ሰው ልቆ ይሰበራ ይሰበራል ይሰበራል ስለዚህ ንስሐ ለብሮ ማጥያ መስራት አይገባም ግን የእግዚአብሔር የንስሐ ጥሪ ሁልጊዜ ነው የሚያቀርብልንና ኃጢያታችንን ተናዘን የኃጢያት ስርየት ለማግኘት ያምቃን አምላካችን የሰማነውን በልቡናችን ያሳድርብን